በሶስት ቀን ውስጥ ሙሉ በሙሉ አይኔ ጠፋ። በአንድ ሳምንት ውስጥ እንግዲህ ሁለት ብሬን ሰርጀሪ አረኩ ማለት ነው። መናገር የለ ይሄ ግማሽ ጎኔ በቃ ፓራላይዝ ሆኗል። በዚህ ዳብሼ ነው እሱ ይሄንን መኖሩን ማቅ እንደ ሰው ራሴን መቆጠር አቆምኩ። እግዚአብሔርም የለም ብዬ ነው ማሰበው። ትንሽ መናገርና ትንሽ መቆም ጀመረ። ያንንም ለማመደው ግን ራሴን ለማጥፋት ለአገሩ ለአይነ ስውርነቱ ለሁሉም ነገር አዲስ ነኝ። ምን አጣ ወንድሜ? አሁን አዲስ አበባን የሚያከል ፉሊ ጠፋ ማለት ነው። ችግር የለውም አንተ ስትፈልግ ደውልልኝ አለች። ከዛ ቆይታ ስትነግረኝ ልክ እንዳየው ነው አንተ ያፈዘዝከኝ ነው ትላለች። የአይኖቹን ብርሃን ያጣው በሕክምና ስተት ነው። ራሱን አሞት ወደ አቅራቢያው የሚገኝ ክሊኒክ ሄዶ መድኃኒት ይሰጡታል። ወደ ቤት ወስዶ ቢውጥም አልተሻለውም። ተመልሶ ወደ ክሊኒኩ ሲመጣ ወደ ሆስፒታል ከአቅማችን በላይ ብለው ሪፈር ይጽፉለታል። በሆስፒታሉ የሚገኙ ዶክተሮች እየዋጠ የሚገኘውን መድኃኒት ሲያዩ አብዝተው ይሸበራሉ፣ ይደነግጣሉ። እንዲተኛም ያዙታል። አይኖቹ ማበጥ ይጀምራሉ። ከሶስት ቀን በኋላ ለአንዴና ለመጨረሻ ጊዜ የማየት አቅሙን ያጣል። ሁለት ጊዜ የብሬን ሰርጀሪ አድርጓል። ልቡን የሰበረው ጉዳይ አይኖቹን ካጣ በኋላ በማህበረሰቡ የደረሰበት መገለልና መድሎ ነው። አይኖቹ የጠፉት ስለተረገመ ነው፣ ክፉ ሰው ስለሆነ ነው እያሉ ልቡንም አጨልመውበታል። እጅግ በጣም የሚያሳዝነው አንዲት ልጅ ድንገት አይታው ልቧ ተሰብሮ አፈቅርሃለሁ ስትለው በዙሪያዋ የሚገኙ ሰዎች ከዚህ አይነ ስውር ምን ልታገኝ ነው የምታፈቅሪው ብለው እንደገና ውስጡን ሰብረውታል። የዛሬ ባለታሪካችን በማንያ ዘዋለሸቱ ግቢ ተገኝቶ ታሪኩን ይተነፍሳል። አዲስ ሰዎች ካላችሁ ከዚህ ሰው ታሪክ ለመማር ሰብስክራይብ ማድረጋችሁ እንዳትረሱ። አሁን ወደ ፍስሐ እንተንፍስ። እንኳን ደህና መጣ ፍስሐ። እንኳን ደህና ቆያችሁ። ሰላም ነኝ፣ እግዚአብሔር ይመስገን። ታሪክህን እንግዲህ በጣም የሚያሳዝን ነው፣ ግን በውስጡ ደግሞ ልንማርበት የሚገባ ትልቅ ነገር አለ። እንዴት ነበር የሆነው? እስቲ ንገረኝ። የት ነው ቦታው? ምንድን ነበር ያመመ? እስቲ አጫውተኝ። እኔ የተወለድኩት እንግዲህ ኢሉባቦር ዞን መቱ ወረዳ ጥሉቤ ቀበሌ በምትባል ተወልጄ ያደኩ እዛው ነው። እስከ 21 ዓመቴ ህመም የሚባል ነገር አላቅም። ግን የሆነ ቀን ቅዳሜ ነው ቀኑ፣ ራሴን ስላመመኝ ቅርብ በሆነ ክሊኒክ ሄጄ ፓናዶል ስጡኝ ስላቸው ችግርን አውቀን የምንሰጥ አሉኝ እና እሺ አልኳቸው። ከዛ በምርመራ ውጤት ደግሞ ታይፈስ እና ታይፎይድ ነው፣ ስለዚህ የእሱን መድኃኒት ነው የምንሰጥ አሉኝና እሱን ሰጡኝ። ከዛ በቃ መድኃኒቱን ጀመርኩ። ስጀምር ህመሙ የባሰብኝ ሄደ እንጂ አልቀነሰልኝም። መድኃኒቱን ለሁለት ቀን ቀጠልኩበት። ከዛ አጋጣሚ የሆነው በቃ እንቅልፍ ማጣት፣ ምግብ አልበላም፣ ራስ ምታቱ የባሰብኝ ነው የሄደው። ከአቅሜ በላይ ሲሆን ተመልሼ ሄድኩ ወደዛ ወደ ክሊኒኩ። ምንም ለውጥ አላየሁም፣ እንደውም እየባሰብኝ ነው የሄደው ምናምን ብዬ ስነግረው የህክምና ባለሙያው በቃ ከአቅሜ በላይ ነው፣ ስለዚህ ሪፈርስ ለጻፍልህ ምናምን ብሎ ጻፈልኝ። ትልቅ ሆስፒታል አለ፣ ካርሎ ሆስፒታል የሚባል መቱ ላይ፣ ወደዛ ሄድኩ። ገና ህክምና መድኃኒቱን ሲያዩት ለምንድን ነው ይህን መድኃኒት የተሰጠ አሉኝና ጠየቁኝ። ከዛ በኋላ ነገርኳቸው። ስነግራቸው ይሄ መድኃኒት ልክ አይደለም፣ ስለዚህ ሌላ መድኃኒት መውሰድ አለብህ ተብዬ ሌላ መድኃኒት ሰጡኝ። እዛ በቃ እኔ የባሰብኝ ነው የሄደው፣ ራስ ምታቱ ሌላ ነገር የለም፣ በቃ ራስ ምታቱ ነው። ከዛ በኋላ ህመሙ እየጠናብኝ ሄደ። አንድ ሳምንት ሞላኝ እዛው ተኝቼ። መድኃኒት ይቀያየራሉ፣ ችግሬን በትክክል ሊያውቁ አልቻሉም። ልክ ከአንድ ሳምንት በኋላ ወደ ስምንተኛ ቀን አካባቢ አይኔ እየገፋ
ወደ ፊት ይገፋ ሄደ። ከዛ ደግሞ እንደ ጥላ ነገር ይጋረደ። አንተ እዛ ጋር ስትቆም ጥላ ነው እንጂ የሆነ ክሊር የሆነ ምስልን አላየው። ከዛ ይሄ ነገር እየሸፈነኝ ነው እናምን አልኳቸው። ምግብ ስበላ ልበላ ስል ወደ አፌ ሳስጠጋ ደምደም ይሸተኝ ነበር። እሱንም ነገርኳቸው። ከዛ በቃ በሶስት ቀን ውስጥ ሙሉ በሙሉ አይኔ ጠፋ። ከዛ በቃ ደነገጡና ሪፈር ይጻፈልህ ምናምን አሉ። አጋጣሚ ደግሞ ያው እኔ የደሃ ቤተሰብ ነኝ፣ በወቅቱ ብርም የለኝም። ሪፈር ሲጽፉልኝ ከዛ በፊት እንትን ተቀጥሬ ነበር፣ ጥበቃ መድን ድርጅት ውስጥ፣ የኢትዮጵያ መድን ድርጅት ውስጥ ተቀጥሬ ለሁለት ወር ብቻ ነው የሰራሁት። ልክ ሁለት ወር እንደሰራው ነው ይሄ ነገር የተከሰተው። ከዛ እነሱን ሄደን አናገርናቸው። እንደዚህ ተብያለሁ ብዬ ሳናግራቸው፣ ችግር የለውም አንተ ትራንስፖርት ብቻ ቻልም እንጂ አዲስ አበባ ስትሄድ ዋናው መስሪያ ቤት ሂደ እዛ ታስረዳና የሕክምና ወጪው ይሸፈናል ተባልኩና፣ አንድ ወር አካባቢ እዛ የትራንስፖርቱን ብር ለማግኘት አንድ ወር አካባቢ ቆየው። ከአንድ ወር በኋላ ወደዚህ መጣው። ከዚህ ኢትዮጵያ መድን ድርጅት ሄድኩና ነገርኳቸው። እዛው አጠገብ ደግሞ ቤተዛታ የሚባል አለና ወደዛ ጻፉልኝ። ሲቲ ስካን ስነሳ ደም ጭንቅላቴ ውስጥ ፈሷል። እንግዲህ ሙሉ በሙሉ አይኔ ጠፍቷል። ይሄ ግን አይኔ ብቻ ነው እንጂ ችግሩ ያለው ህመም ብቻ ነው እንጂ የሰውነቴ ምናምን ችግር የለበትም። ከዛ በኋላ ሲቲ ስካን ከተነሳው በኋላ ደሙ ተጠረገልኝ። አንድ ሁለት ቀን ደህና ሆንኩና እዛ በኋላ በፊቱ ህመም የምግብ ልበላ ስል ደምደም ይሸተኛል። ድጋሜ ሲቲ ስካን ስነሳ አሁንም ደሙ አለ። በአንድ ሳምንት ውስጥ እንግዲህ ሁለት ብሬን ሰርጀሪ አረግኩ ማለት ነው። ሁለተኛውን ሳረግ ነው በቃ ሰርጀሪውን ከተደረግኩ በኋላ መናገር የለ። ይሄ ግማሽ ጎኔ በቃ ፓራላይዝ ሆኗል። በዚህ ነው እጄ፣ ቀኝ ግራ እጄ ብቻ ነው የሚሰራው። በዚህ ዳብሼ ነው እሱ ይሄንን መኖሩን ማቅ። መቀመጥ አልችልም፣ በጀርባ ብቻ ነው ተኛ። መቀመጥ አልችልም፣ መናገር አልችልም። አሁንም ያዝ ያዝ ያደርገኛል አነጋገሬ ማለት ነው። ታክሜ ወጣ ወደ ሀገር ቤት ተመለስኩ። እናቴ ሞታለች፣ አባቴም የለም፣ ቤተሰብ የለም፣ ብቻዬን ነው የሚኖረው የነበረው። ወደ አጎቴ ሄድኩ። አጎቴ ጋርም እንዳሰብኩ አልሆነልኝ፣ ከባድ ነው። እነሱ የራሳቸው ኑሮ ይኖራሉ፣ የገጠር ኑሮ ደግሞ ይከብዳል። እንኳን ለሰው ልተርፍ ለራስም አትሆንም፣ ብዙ ችግር አለ። ከዛ በኋላ በቃ እንደ ሰው ራሴን መቆጠር አቆምኩ። እግዚአብሔርም የለም ብዬ ነው ማሰብ ጀመርኩ። ብቻ በቃ እኔ እንዴት አድርጌ ራሴን ላጥፋ ብዬ ነው ማሰብ የጀመርኩት። ምክንያቱም የደረሰብኝ እንደዚህ በጣም በቀላሉ የሚወራ ነገር አይደለም። ፓራላይዝ ሆኜ ከዛ መቀመጥ አለመቻል፣ መናገር አለመቻል፣ ትንሽ ትንሽ አእምሮ ያስባል። እሱም በቃ ብዥ ይልብኛል ትን ቆይቶ ማለት ነው። ከአንድ ዓመት በኋላ 2007 አካባቢ ላይ ትንሽ መናገርና ትንሽ መቆም ጀመርኩ፣ መለማመድ ጀመርኩ። ያንንም የምለማመደው ግን ራሴን ለማጥፋት ነው እንጂ ከዚህ በኋላ ሰው ሆናለሁ ብዬ አላስብም። አንድ ቀን በቃ እስከ መቼ ነው የምሰቃየው ብዬ ከዚህ በፊት አጎቴ ጋር ሲሄድ በረንዳው ጋር በሬ ምናምን ይታሰራል። ለዛሬ ነው ያወራው ይህን ታሪክ። በሬው ሲታሰር በጠዋት ጠዋት ከቀንዱ አስለቀቀን፣ ግመሉን እዛው ግንዱ ላይ ተተን ነው ምንደው ወደ ጓሮ ማለት ነው። እሱን ስላወቅኩ ገመዱ ይኖራል ብዬ ነው ያሰብኩት። እንደምንም ተጎትቼ እዛ በረንዳው ጋር ግንዱ ጋር ቋሚ ጋር ደረስኩ። ስደርስ ግን ገመዱ የለም። በጣም ነው የተናደድኩት።
በጣም ነው እዛ ቆጭ ብዬ ያለቀስኩት እንዴ እኔ ራሴ ለማጥፋት የግድ መቸገር አለብኝ ብዬ በቃ እንደው በጣም ተሰማኝ ከዛ በኋላ በቃ ወደ ቤት ተመለስኩ አንድ ልጅ ነው ያጫውተኝ አሸናፊ ታደሰ የሚባል አለ እሱን በቃ የመርዝ የሃይት መርዝ አምጣልኝ እዚህ ጋር አልጋይ ስር አይጥ ያስቸገረችኝ ነው ብዬ ነገርኩት ልጁ በወቅቱ አልነቃም አርብ መጣና ባከን ያልሄድኩም እኮ አለኝና ነገረኝ በጣም ተናደድኩ ከዛ ስናደድ አይቱ እንዴ ይሄና ክል አይጥ አስቸግራለች እንዴ አንተ አጠብቀ የጠየቀው ምናምን አለኝና ከዛ ቆም ብሎ አሰበ መሰለኝ አይጥ መርዙንም አላመጣልኝም በዛው ቀራ ከዛ በቃ ራሴን ማጥፋት ካልቻል ሌላ አማራጭ ማሰብ ጀመርኩ እዚህ ቤት ዛታ ላይ አንድ ነርስ የህክምና ባለሙያ አተዋውቀያት ነበር እሷ ትራዳን ነበርና ጥሩ ነርስ ነች በጣም በጣም ከሚባለው በላይ እናት ናት እና የሷ ስልክ ነበረኝ እሷ ደውላኝ ትጠይቅ ነበር እዛ ገጠር ላይ ያለው ማለት ነው እኔ ደግሞ ማቀው እርዳው ጤና የሆነ ጊዜ ላይ ስለሰበታ ሲያወራ ሰምቻለሁና እሱን አይምሮ ውስጥ መጣልኝና የሰበታ ኮስ ቤድ አይነ ሱራን መማርና መኖር ይችላሉ ቢያስብኩና እሱን ነገር አማከርኳት እናና ችግር የለውም እኔ ደን እንጠይቃለን አለችኝና ከሷ ጋር ተደዋውለን እንደዚህ ተባባልንና መጣዋ ወደ አዲስ አበባ ማለት ነው ይሄንን ፖድካስት ወደ እናንተ ያደረሰው ማን ያዘዋልሽቱ ግቢ ነው ጤናማ ምግብና መጠጣችን ይመረጣል የግቢያችን ድባብ ሰላም ይሰጣል ቦሌ ሰላም ሲቲ ሞል ጀርባ እንገኛለን ይሞክሩን እኔ አዲስ አበባ ማንንም አላውቅም እሷ ናት በቃ አጋጣሚ ተዋወቅ ከሷ ጋር ተደዋውዬ እሷን ተስፋረጌ እግዚአብሔርን ይዤ እንግዲህ መጣው ማለት ነው እዛ ያሰበታው ሳይሳካ ሲቀር እሷ ጋር አረፍኩ እሷ ጋር ያለው ሁለቴ ጭንቅላቴ ስለተከፈተ ነርቮቹ ተነካክቷል እና የሚጥል በሽታ መጣብኝ ማለት ነው ሌላ ስቃይ ማለት ነው ከዛ የሆነ ቀን ጥሉኝ ነበር ለሊት ላይ ማለት ነው እኔ አላወቁትም ግን ጧት ስነሳ ቁስል ሆኗል ምላሴ ማለት ነው ከዛ እማማ ምንድነው የሆንኩት ማታ የተፈጠረ ነገር አለ ምናምን ስላት አው ጥሎክ ነበር በጣም አሞክ ነበር አለች ከዛ በኋላ በቃ እሷም በጣም ልባቴ ውስጥ ገባች አዘነች እኔም በቃ ምን ተስፋ አለኝ ከዚህ በኋላ ምናምን ብዬ ስጨነቅ ወደ ማዘር ትሬዛ ተፈልጎ ማዘር ትሬዛ 6 ኪሎ አለና እዛ ጋር ህክምና እንድከታተል ተደረገ እሷ ጋር ገባው ማለት ነው ከሷ ወጥቼ ማለት ነው እሷ ጋር ማዘር ትሬዛ ጋር ሄጄ የሚጥል በሽታ መድኃኒት ጀመርኩ ማለት ነው እዛ ደግሞ ከ2007 እስከ 8 ቆየውና መድኃኒቱን እየወሰድኩ ማለት ነው መጨረሻ ላይ ውጣ አለችኝ ውጣ እዚህ ያንተ ህመም በቃ መድኃኒቱን ውጭ ሆነ ትከታተላለህ እንጂ እዚህ መኖር አይቻልም አለችኝ ወደ እሷ ለመመለስም ከበደኝ ሌላ መሄድበት ቦታ የለኝም በጣም ተጨነቅኩ ቅዳሜና ማክሰኞ ነበር እነሱ ዲስቻርጅ ማረም የሚያደርጉት ማለት ነው እዛ እየተደበቅኩ አንድ ወር ቆየሁ ማለት ነው የት ነው የምደበቀው ሽንት ቤት ውስጥ ማክሰኞና ቅዳሜ ስመጣ ሽንት ቤት ውስጥ ነው የምደበቀው በጣም ለረጅም ሰዓት ሌላ ሰው እና የመጣም ሽንት ቤት ነው ብዙ ሽንት ቤት ነው አ ሰው አለ ይያልኩ እናት እኔ ቁጭ ብዬ በቃ ሰው አለ ይያልኩ ነው መመለሳቸው ማለት ነው እንደዚህ ይያልኩ
ለአንድ ወር ቆየው። አሁን የመጨረሻ ጊዜ ላይ ያዙክ? አዎ ከሽንት ቤት ወጥቼ ወደ ዶርም ሲሄድ ዋናው ያዘችኝ። እንዴ አንተ ልጅ አለክ እንዴ? እኔ ውጣ አላልኩም እንዴ ምናምን አለችኝ። እና አሁን ሻንጣን ይዘና ውጣ አለችኝ። ተጨነቅኩ። አሁን ነርሷ ጋም ለመደወል አልቻልኩም። በጣም ከባድ ነበር በዛ ሰዓት ማለት ነው። ዝም ብዬ ወጣሁና 11 ሰዓት አካባቢ ነው በሩ ላይ ቁጭ አልኩ። ሻንጣዬን እቺ የአርሰናል የቼልሲ ምናምን የጨርቅ ቦርሳ አለ። አዎ እነሱን እሷን ይዤ ነበር። አንድ ጃኬት አንድ ሱሪ ምናምን ይዤ ነበር። በቃ የፈለግከው አድርገ ከዚህ በኋላ ስንቴ ነው የምትጫወትብኝ? የፈለግከው አድርገ ብዬ እግዚአብሔርን ሳማረር ዝናብ መጣ። ጭራሽ ዝናብ መዝነብ ጀመረ። እኔ ድንጋይ ላይ ቁጭ ብያለሁ። ጥበቃዎቹ አስወጡኝና ዘጉብኝ። ከዚያ በኋላ እዛ ቁጭ ብዬ ያለቀስኩ። ዝናብ ይዘንባል? አዎ ዝናብ ከላይ ይዘንባል። ማልቀስም ደግሞ አይታወቅም። አይታወቅም። ከዛ አንድ ሴትዮ ነበረች እና ሌላ የኔ ሃይማኖት እና የእሷ ሃይማኖት አይገናኝም። ከዛ በኋላ እሷ የራሷን ሃይማኖት እያስተዋወቀች ነው የምትሄድ። ከዛ ካለፈችኝ በኋላ ዞር ብላ አየችኝ። ሻንጣ ይዣለሁ፣ የሆነ አጠና ነገር ይዣለሁ። ቁጭ ብያለሁ። ኬኑ አልነበረኝም። ለሁሉም ነገር አዲስ ነው፣ ለአገሩም፣ ለአይነ ስውርነቱም፣ ለሁሉም ነገር አዲስ ነኝ። እና ዞር ብላ አየችኝ። እንዴት እንዳየችኝ ራሱ እስከዛሬ ይገርመኛል። ምን ሆነ ነው አባት አለችኝ። አይ ከዚህ እንደዚህ አስወጥታኝ ውጣ አለችኝ። እና ወዴት እንደሚሄድ ግራ ገባኝ አልኳት። ከዛ ትንሽ አሰበች እና ችግር የለውም የሆነ ቦታ ወስዳለሁ ምናምን አለችኝ። እሺ ብዬ ምንም ይሁን ዛሬ ማደሪያ ካገኘው የራሱ ጉዳይ ብዬ ተከተልኳት ሄድኩ። ከዚህ በፊት ነበረን ሰዎቹ ተቸግረናል ብሎ ይገቡና እቃ እየወሰዱብን ይሄዳሉ። ስለዚህ ከዚህ በኋላ አናደግም እንደዛ አሉኝና አሏትና ከዛ ሶስት ቀን እዛው እነሱ ሃይማኖት ተቋም ላይ ውስጥ ሶስት ቀን አደርኩ። ሶስት ቀን በኋላ ደግሞ መሄጃ የለኝም። ውጣ በቃ ከዚህ በኋላ አይቻልም፣ ከዚህ በላይ ማቆየት አንችልም ተባልኩና አንድ የሃይማኖት አባት የእነሱ ማለት ነው 100 ብር ሰጠኝና ሆቴል አደርኩ ማለት ነው። ከዛ ሆቴል 2 ቀን አደርኩ። ብሯ ማለቀች፣ የሚበላ የለም በቃ ብሯ ማለቀች። ከዛ በኋላ ሴትዮዋን ጠራዋትና ነገርኳት፣ በቃ ወደዛ መልሽኝ እስቲ ልጄ ልሞክረው ማዘር ቴሬዛ ማለት ነው፣ መልሽኝ አልኳት። እዛ ስመለስ ሁሉም ተቀይሯል። ከነ ጠበቀው አዲስ ሰው ነው፣ አዲስ ሰው ነው። እሺ እንደ አዲስ ገባው። ኧረ በለው የእግዚአብሔርስ ነገር በቃ ይገርመኛል። ኃላፊዎቹ ምናምኖቹ ምናምኖቹ ጠበቀው ሳይቀር ኃላፊዋ ባለፈው ያስወጣች ከ4 ቀን ከ5 ቀን በኋላ ሁሉም ተቀይሯል። ተባረው ነው አይደለም፣ በየጊዜው ይቀያየራሉ። ጎንደር፣ አዋሳ ብዙ ቦታ ቸላቸው ማዘር ቴሬዛ ማለት ነው። ሁሉም ተቀይሮ እንደ አዲስ ገባው። እሺ በጣም ተገረምኩ። ከዛ አሁን እዛ እንደማልቆይ ተረድቻለሁ። በቃ ከሆነ ጊዜ በኋላ ውጣ እንደሚሉኝ መጨነቅ ጀመርኩ። ሁሌ በቃ መጨነቅ፣ ሁሌ መጨነቅ፣ የት ነው የምሄደው፣ እንዴት ነው መሆኑ ብዬ ይጨነቃል። እኔ ደግሞ የሆነ ቦታ ላይ የሆነ ገለል ያለ ቦታ ሰው ማይበዛበት ቁጭ ብዬ ነው ሁሌ የምተከዘው ማለት ነው። እና ከዛ አንድ ሴትዮ ሁሌ ታየኛለች እዛ ማለት ነው። ሁሌ ስታየኝ ይገርማታል። በቃ ይህ ሰው ምንድን ነው ብላ ነው የምታስበው። ከዛ ጠጋ ብላ አዋራችኝ። ነገርኳት እኔ እንደዚህ ነኝ፣ በቃ ሁሉንም ነገር ነገርኳት። ከዛ በቃ ሰማችኝና በጣም አዘነች። እሷ በራሷ መንገድ የሆነ መፍትሄ ማፈላለግ ጀመረች።
ከዛ በኋላ መጨረሻ ላይ ከስድስት ወር በኋላ ቆይቼ ማለት ነው። ስድስት ወር ቆይቼ? አዎ። እግዚአብሔር ይመስገን። እሷ ሴትዮዋ አገኘሁላ አለች። እየተደሰትኩ ደስታ በቃ ተው፣ ምንም ይሁን በቃ መውደቂያ ካገኘሁ ችግር የለውም አልኩና ወጣው። ከዛ ድርጅት መድኃኒቱን በየጊዜው እንድወስድ አረጉኝ። ምግብ ደግሞ እንድመገብ ተደረግኩ። ግን ምንድነው ችግሩ? ተፈቅዶልኝ ምግቡን እጄ አልበላም አልችልም። ይሄ ፓራላይዝ ሆኛለሁ። ችያለሁም ሰፈሩን አላቅም። ያው የአዲስ አበባ መኪና ታቋለ። ገና ሳስበው በቃ ጭንቀት ይለቀብኛል። ከዛ እዛ አዲስ ሆቴል ያሉት ሰዎች ተቀበሉኝ። እንዳገኙኝ በቃ እንደ ቤተሰብ ቆጠሩኝ። በጣም በቃ ጭንቀት እንዳይሰማኝ አረጉልኝ። ከዛ ምግቡን እንደሚያመላልስልኝ ሰው እንደኔ የተቸገረ ልጅ ነበረ። ምግቡን ከየት ነው የምትወስዱት? ከማዘርት ሌዛ። አዎ ማዘርት ያቺ ሴትዮ ሙሽሪት ትባላለች ስሟ ማለት ነው። እሷ የረዳችኝ ማለት ነው። አዎ እናት እግዚአብሔር ይስጣት። አዎ ኢትዮጵያውያን እግዚአብሔር የሚፈሩ በጣም ሰዎች አሉ። እሷ መድኃኒቱንም ምግቡንም አስፈቅዳልኝ እዛ ድርጅት ሄድኩ ማለት ነው። አዲስ ህይወት እዛ መኖር ጀመርኩ። ምግቡንም ያመጣ ልጁ አብረን እንበላ ነበር። ከዛ የኖርኩ እንግዲህ አሁን አስተሳሰቤ ምንድነው? ዝም ብሎ መኖር ነው በቃ። እኔ ሰው አይደለሁም፣ ከሰው በታች ነኝ። እንደኔ ደግሞ የተጎዳ በዚህች ዓለም ላይ አለ ብያላስም በፍጹም። በቃ እኔ ሰው አይደለሁም በቃ ከዚህ በኋላ ወጋ የለኝም ብዬ ነው ማሰብ። በታመመ ቤተሰብ ውስጥ አድርጋችሁ የልጅነት ደስታችሁን ለተነጠቃችሁ፣ በትዳርና በግንኙነት መሻከር ልባችሁ ለተጎዳባችሁ፣ ራሳችሁን የማትወዱ ሁሌ የምትጨነቁ፣ በሱስ የታሰራችሁ፣ የሆነ ነገር ሆኖብኛል ብላችሁ ሁሌ ግራ የምትጋቡ ካላችሁ የድሮ 987 2920 ደውሉና ጥቅምት 15 የሚጀምረው 15ኛው ዙር ስልጠናችንና የአርባ ምንጭ ሪትሪታችን ላይ ይሳተፉ። ሰዎችን ታገኛላችሁ፣ ህይወት የሚሰራበትን መንገድ ትረዳላችሁ፣ የውስጣችሁን ቁስል አጥባችሁ በሰላም ወደ ቤታችሁ ትመለሳላችሁ። ያለን ቦታ ትንሽ ስለሆነ እንዳያመልጣችሁ። 0987 2920 እዛ የኖርኩ እዛ ያገኛቸው ሰዎች በጣም ደስ የሚሉ ሁሉም የተቸገሩ ናቸውና ማለት በዚህ አካል ጉዳተኝነት አይነ ስውር ናቸው። ከጊዜ በኋላ በስኳር በተለያዩ ችግሮች አይነ ስውር የሆኑ ናቸው። እነሱን ሳገኝ ደግሞ ትንሽ ተስፋ ታይ እንዴ እነሱ ማለ ይኖሩ ሚለው ደግሞ አይነ ስውርነት መኖር ይቻላል ሚለው ደግሞ ተስፋ ትንሽ አገኘውና ግን በቃ እቺ ያለመሄዴ አንድ በአንድ እጅ ብቻ መጠቀም አሳብ ሆነብኝ። ግን እዛው በአንድ እጅ ብሬል መማር ጀመርኩ። እነሱ በቃ ሞቲቬት ያደርጉኛል። ልክ 2009 ላይ ያ ድርጅት ይሸጣል ተባለ። የማን ነበር ድርጅቱ? ድርጅቱ ተከራይቶ ነው እነሱ የገለሰብ ናቸው። የራሳቸው በራባቸው ምናምን። እነሱ ተከራይቶ ነው ድርጅቱ ማለት ነው የገለሰብ ነበረ። ይሸጣል ተባለ። አሁን ደግሞ ሌላ ጭንቀት። ምን አረኩ? ሰራተኛና ማህበራዊ ጉዳይ ሄድኩ። ከዛ እንደዚህ ነኝ፣ ምኖርበት ድርጅት ፈልጉልኝ አልኳቸው። አይ ከአንድ ወር በፊት ነው የቆመው እንደዚህ አይነት ነገር፣ ስለዚህ የትም ልናገኝልህ አንችልም አሉ። እዛ አንድ ሴትዮ ነበረች እዛው ሰራተኛ። በቃ አለቃትም አልኩ፣ ምን ላድርግ? ይሄ አሁን ያለበት ድርጅት ሊሸጥ ነው። እኔ ከዚህ በፊት ቤተሰብ የለኝም፣ ስለዚህ ምን ይሻለኛል ብዬ ሳማክራት ቀስ ብዬ እስቲ የሆነ ሰው ላማክር ብላ ሄደች። ሰውየውን አሳመነ፣ በዛም በዚህም ብሎ ብላ አሳመነችው። እዛ የሆነ ድርጅት ወደ ዘነበ ወርቅ ነው፣ እዛ ተፈቀደልኝና አሁን እዚህ ጋር ህይወቴ ደግሞ ሌላ ገጽታ የኖረው ማለት ነው።
አሁን እዛ ጋ ሲሄድ ልክ ግቢውን ስገባ አንድ ልጅ አገኘው። እኔ እንግዲህ ከዚህ በፊት የነበረኝ እንትን ነገር ያለው ከዚህ በፊት ከዚህ በኋላ ሰው አልሆነም ዋጋ የለኝም ብዬ ነው ማሰበው። ያ አሳብ አስተሳሰብ አለ። እዛ ከበሩ ጋር አገኘው እንዴት ነው ምናምን ሰላም አለኝ። ወደ ውስጥ አስገባኝ። ምን ፈልገ ነው ምናምን አልኩት። ደብዳቤ ይዣለሁ እንግዲህ ከዛ ከሰራተኛና ማህበራዊ ጉዳይ የተጻፈልኝ እሱን ይዣለሁ። ምንድን ነው እስቲ ንገረኝ ምናምን አለኝ። ነገርኩት። በቃ በመሬት ነው እኔ ዋጋ የለኝም ብቻ ብዙ ነገር ነገርኩት። ከዛ ሰማኝና ሰማኝና መጨረሻ ላይ እስቲ እዚህ አንድ ሰው ሄደን እና እንየው ምናምን አለኝና ወሰደኝ። ከዛ በኋላ ሰውየው ፊት ለፊት ነኝ ነን አለኝ። እሱ ሲነግረኝ አሁን እያብራራልኝ ነው። ከዛ ይሄ ሰውዬ የጦር ጉዳተኛ ነው፣ እንዳንተ አይነ ስውር ነው፣ ሁለት እጅ የለውም፣ ሁለት እግር የለውም አለኝ። ማመን አቃተኝ። እኔ ማስበው እንደኔ ጉዳት የለም እንደኔ ጉዳተኛ የለም ብዬ ነው ማስበው። ሁለት እግር ሁለት አይን ሁለት እጅ ማጣት ደግሞ አስበው። ከዛ ቢያንስ እየተንገዳገድኩ ብሄድም ራሴ ነው የሄድኩት ብዬ ማሰብ ጀመርኩ። ይሄንን ከአንተ በላይ የተጎዳ ሰው አለ፣ ስለዚህ ይሄንን አስብበት አለኝና ፍራሽ ሰጠኝ፣ ብርድ ልብስ ሰጠኝ፣ መኝታ ማለት ነው። በቃ እኔ እዛ ተመልሼ ነገ እመጣለሁ ብዬ ነው የወጣሁት። ግን ስወጣ ሰውየውን እያሰብኩ ነው የወጣሁት። በቃ ተጨነቅኩ። አሁን የራስን ትቼ ለሱ ደግሞ ሲበላ አሰብኩት። መጸዳጃ ሲሄድ አሰብኩት። ብዙ ነገር አሰብኩ። እንደዚህ ከሆነ እኮ እኔ አንድ ቢሆንም አንድ እጅ አለኝ፣ ብንገዳገደም እሄዳለሁ። ስለዚህ እኔ እስቲ ያለኝም ብዬ ማሰብ ጀመርኩ። ሌሊቱ ሙሉ እንቅልፍ ሳይወስደኝ አደርኩ ማለት ነው። አሁን ተወዛገብኩ። እኔ አሁን ባለኝ ነገር ምን አረጋለሁ ከዚህ በኋላ? እዛ ቤደስ ዝም ብዬ ተኝቼ ተነስቼ ምግብ መብላት አይሆንም አልኩት ለራሴ። ከዚህ በፊት ያሳለፍኩት ችግር ከዚህ አይበልጥም ብዬ ማሰብ ጀመርኩ። ሰዎቹን አማከርኩ። ምን ማድረግ አለብኝ የሚለው ፕራይቬት መውሰድ አለብኝ። ፕራይቬት ሞልቼ ስፈተን ከዛ 2011 ላይ ውጤት መጣና 11 ገባው። ውጤት ሲመጣልኝ አሁንም ውጤት መጣ። አዎ ኦኬ። ለአካል ጉዳተኞች ያነሰ ነጥብ ነው ያለው። ያን ያክል አይደለም ግን አፈርማቲቭ አክሽን የሚባል ነገር አለ። ፕራይቬት ከመጣልኝ ዩኒቨርሲቲ መግባት አለብኝ ብዬ ለራሴ ተናግሬያለሁ። አይ ኮተቤ መግባት አለብህ አሉኝ ሰዎች። እንዴ እኔ እኮ ዩኒቨርሲቲ ነው አላማዬ። አይ ቤቱ ሲሸጥ እኮ ትቸገራለህ፣ ኮተቤ ከገባ ግን እዛው ደግሞ ታራራለህ፣ ከትምህርቱ በኋላ ደግሞ መንግስት ራሱ ነው የሚቀጥረህ ተባል። አይ አይሆንም፣ እኔ ዩኒቨርሲቲ መግባት አለብኝ፣ እሱ ነው አላማዬ ብዬ ኮተቤ ሳልገባ 2011 ላይ ምኒልክ ፕሬፓራቶሪ ገባው። ከዛ በኋላ በቃ መማር ጀመርኩ። ከዛ በቃ 2012 ላይ ዩኒቨርሲቲ ገባው። ግዴታ ዩኒቨርሲቲ ገባው፣ ጎንደር ዩኒቨርሲቲ። አሃ። ከዛ ተመሬ አንደኛ ሴሚስተር እንደተማር ኮሮና መጣ፣ ወደ ቤት ግቡ ተባልን ማለት ነው። አንዳንድ የጀመርኩ ነገሮች አሉ፣ የፍቅር ህይወት ምናምን። አራተው አፈቀርከው? ተፈቅረ ነው እንግዲህ እግዚአብሔር የሚያቀሱ። ቆይ ወደዛ ፍቅር የፍቅር ህይወት እንመጣለን። በጣም ህይወት ስላነቃቃኝ ነው። ከዩኒቨርሲቲ እንደተመረቅኩኝ ያው ልክ እንዳንተ የደሃ ልጅ ነኝ፣ መሄጃ አልነበረኝም፣ አልወጣሁም። ተማሪ ሁላ ሲወጣ እኔ አልወጣሁም ነበር። እና እዛ ዩኒቨርሲቲ ውስጥ መጽሐፍ አነባለሁ፣ ስፖርት እሰራለሁ፣ ኢንተርኔት እከታተላለሁ፣ ህልሜን ለመንበር ነበር። እና
ከዛ እዛ ያሉ ፕሮክተሮቹ እዛ ያሉ የተማሪዎች አገልግሎት ይሄ ልጅ እዚህ ግቢ ምንድነው የሚሰራው ምንድነው የሚሰራው ይያሉ እኔን ማሰረድ ጀመሩ ማለት ነው። ከዛ ኋላ አትልቀቅ እንጂ ዶርም ተመረቀሃል አይደል? ማለት ትንሽ የሰው ደግ መሆን ይችላል በጣም ትንሽ ማለት ነው። አንድ ቀን ማኔጀር ሸቱ ሰው ሆኖ ገባ ድርጅት ኖሮ ሰው ቀጥሮ ሰውን የሚያነቃቃ የሚቀይር ሰው መሆን አይቀርም። አሁን የሆንኩትን ሰው ሆኛለሁ እግዚአብሔር ይመስገን። ማለት ነው ግን በቃ መርዝ የሆኑ ሰዎች አሉ። ሀገራችን በገነባችው ዩኒቨርሲቲ አልዘረፍኩ ዩኒቨርሲቲው ደግሞ በሚገርም ሁኔታ አገልግየዋለሁ በሚገርም ሁኔታ ስለም በቃ በጣም በብዙ መንገድ ችግኝ በመትከል በለው መድረክ በመምራት ክለብ መስርቼ እኔ መሰረትኩት ክለብ አለ እዛው ሰዎችን በማስ ያላደረኩት በጎ ነገር የለም። ግን እዛ የነበሩ ጥቂት መጥፎ ሰዎች ደብዳቤ ጻፉብኝ ዶርሙን ለቀ ካልወጣ ከነገ ጀምሮ በርግደን ሰብረን ለመግባት እንወስናለን ብለው ጻፉብኝ። ጭንቀቴን ልጋራ ነው የት ነው የምሄደው አሁን በቃ ያኔ ወደ አርባዎች ብመለስ ቤተሰቦቼ ምንም ነገር የላቸው አዲስ አበባ ግን ዘመድ የለኝም በቃና መሸብኝ በቃ በጣም አምሮ ስትረስ ሆነ። ለከና ግን ጊዜ በተጨነቀሳት ካሰብ መፍትሄ አይጠፋም። ለክላንተ ያቺ ሴትዮዋ መጣ ሁለት ቀን ሆቴል ማደር እነዚህ ነገሮች እግዚአብሔር ምልካቸው ሳይሉት ናቸው። እኔ ቢሮ ነበረኝና ራሴ ክለብ ሰመሰረት የክለቤ ቢሮ ነበረና ከዛ በኋላ ንብረቴን ይዤ ምን ንብረቴ የለኝም መጻፍና ብርድ ልብሴን ይዤ እዛ ገባሁ። እና ሁለት ወር ከምናምን ተማሪ ሲመጣ ብርድ እየተበጠበኝ ብርድ እየተፈጠረኝ ካርቶኒ ላይ አንጥፌ በጣም ከባዱ የህይወቴ ጊዜ ነው ብለህ ማለት ነው። ከዛ እዛ አሳለፍኩ። እዛ ደግሞ ሳሳለፍ የሆነ ቀን ጥበቃ መጣና ይሄ ሰውዬ ማን ነው እዚህ ምን ይሰራል ተባለና ኢንስፔክተሩ መጥቶ ከነገ ጀምሮ መልቀቅ አለባል ከማን ቢሮን እንደወሰድኩ ቁልፎ ማን ጋር እንዳለ ስለማያውቁ እንዴት ያስቆሙ። ስለዚህ ምን ማድረግ ነበረብኝ? እጠበቃለሁ። የምር ለሊት ተነስቼ ስፖርት እሰራለሁ፣ ዋይፋይ ያለበት ቦታ ሆናለሁ። ከዛ በኋላ ማታ ጊዜ መብራትም አላበራም ቢሮ ማድረበት ስገባ ለሊት እነሳለሁ። እንደዚህ እያረኩኝ ስኖር ዩኒቨርሲቲ ተማሪዎች ሊመጡ ሆነ። በጣም ጨነቀኝ። በቃ የተወጠርኩበት ጊዜ ነው። በጣም የተወጠርኩበት ጨነቀኝ። እና አንድ ዳንኤል ሽበሽ የሚባለው በጣም ጥሩ አጎት አለኝ። ደወልኩለት፣ 2000 ብር ሰጠኝ። ከዛን ያላለቀ ኮንዶሚኒየም ውስጥ ለመከራየት ወሰንኩኝ ማለት ነው። ግን እዚህ ጋር አንተ ስታወራ ያነቃቃኝ ፓርት አለ። ምን ልሆን ነው? እሺ አልክ። ምን ልሆን ነው ብለህ አይ በቃ አልክና ችግሩ ሲመጣ መፍትሄ አመጣ። ድሮ ማማረር ነበረ። ከዛ መፍትሄ አመጣና ትምህርት ላይ በርተተህ ዩኒቨርሲቲ ገብተህ የሆነ ነገር ማድረግ ጀመርክ። እኔ በቃ ለምንድን ነው ሰዎች የሚያባሉት? ገንዘብ ስለሌለኝ አይደል? እንዴት ነው ገንዘብ ማገኘው? ከዚህ ግቢ መውጣት አለብን። ከሰው ጥገኝነት መውጣት አለብን። ሙያ መገንባት አለብን። ክህሎት ሊኖረኝ ይገባል። አላማዬ ምንድነው? ያኩኝ ያላለቀ ኮንዶሚኒየም ውስጥ ገባው። ራሴን ቀየርኩት፣ አሻሻልኩት፣ ሞያ ገነባው፣ ቢዝነስ ተረዳው፣ ገንዘብ ያስኩኝ ወጣሁ። እና አንተም ያደረግከው ነገር ስላነቃቃኝ አሁን በዚህ አጋጣሚ አካል ጉዳተኛ ሆነው ቤት ውስጥ ተቀምጠው ምናምን ያሉ ሰዎች አሉ። ትልቅም ባይሆን በቃ ሁሉም ሰው መፍትሄ አለው። የሆነ ነገር ማድረግ ይችላል። ከዛ እስቲ ወደ ዋናው ነገር እንመለስ። ማናት ልጅቱ? አንተን ያፈቀርካት? እሷ ናት ያፈቀረችው? እሱ ነገር በጣም ማሰቀኝ ነው። ድሮ ክፍለ ሀገር ላይ ቀን ስራ ምናምን እንሰራለን፣ ጠዋት ፉል እንበላለን። ያ ፉል በጣም ነው የምወደው። ግን እዚህ አዲስ አበባ ከመጣሁ በኋላ አንድም ቀን ፉል አልበላሁም። አንድ ቀን 2011 ላይ ተነሳሁና ዛሬ ፉል መብላት አለብኝ አልክ። በቃ ፉል ካልበላ ቁርስ አልበላም። የት ነው? ጎንደር ነው ሀገር? እዚህ አዲስ አበባ ነው። እሺ። ከዚያ ተነስቼ ከቤት ወጣሁ። ቀስ ብዬ ነው የምሄደው። ያው ፊዚካሊም በጣም ስለተጎዳሁ ባላንስ ብዙም አልጠብቅም። እንደምንም እየተፈንቆቅ ሄድኩ። በቃ ገንዘብ ሚኒስቴር ጋር ብዙ ሸራ ተራዎች ነበሩ። ከዛ ከታች ጀምሬ እየጠየቅኩ የለም እየተባልኩ እየጠየቅኩ የለም እየተባልኩ እየጠየቅኩ ከዛ መጨረሻ ላይ ደከመኝ። አሁን ላልበላ ነው አልኩ። ራሴ ነው የማወራው። ከዛ አንድ ሰው ቁሙ ያየኛል፣ ስበሳጭ ምናምን። ምን አጣ ወንድሜ? አሁን አዲስ አበባን የሚያክል ፉል ይጠፋል አልኩ። ፉል ፈልጋለሁ? አዎ ፉል ፈልጌ ግን ከታች ጀምሬ
እየፈለኩ ነው ግን አላገኘው እስቲ ቆይ አንድ ልጅ አለች እዚ ጫፍ ላይ ብሎ አድዋ ጫፍ ወሰደኝ ከዛ እሷ ጋር ገባው በቃ ስትፈልግ እኔ ደውልልኝ ምናምን ብላ ስልኳን ሰጠችኝ ከዛ ፉሉን በላው ፉሉን አገኘሁት ደስ ያለ ፉሉ ነው አረ በስመ አብ እሷ ደግሞ ሞያ አላት አረ ተው በጣም ነው ሞያ አላት ምንም ነው መሰራው ከዛ ፉሉን በላው በቃ ተደሰትኩ አሁን እንግዲህ ስለ ፍቅር ስለምን አላቅ ምክንያቱም ድሮ ነበረኝ የፍቅር ህይወት ድሮ ነበረኝ ግን እንደዚህ ከሆንኩ በኋላ እንኳን ሴት ላወራ ወንዶችን ራሱ በቃ እየተሸማቀቁ ነው ማውራው ሰው አይወደኝ በቃ አልተፈልኩም ሰው ያፈቅረኝ አይመስልም የቤተችነት ይሰማኝ ችግር የለውም አንተ ስትፈልግ ደውልልኝ አለች ስፈልግ ደውዬ እዛ ጋ ሄዳለሁ እበላለሁ ከዛ መግባባት መጣ የነነ ህይወት ታሪክ ነገርኳት ከዛ ቆይታ ስትነግረኝ ልክ እንዳየው ነው አንተ ያፈዘዝከኝ ነው እንትላለ ልክ እንዳየው ነው በቃ እኔ አንተ ተናደ ስታወራ ምናምን ከራሴ ጋር ነው ያወራው የነበረስ ምናምን አለችኝ ከዛ ያደገ ያደገ እንግዲህ አሁን የሁለት ልጆች አባትና እናት ሆነናል በስማ ትናንትና ማታ እሷ በብራሶን ወልዳለች በፍቅር ነው ምን ኖረው ያ ደሞ እሷና እኔ ግንኙነት ስንጀምር ግን ሌላ ቻሌንጅ መጣ ምን እንዴት ነው እሷ እሱን ልጅ ምትወደው ማን ነው እሷ አከባቢ የሚሰሩ ሰዎች አልፎ አልፎ ቤተሰብ እሷ ግን በዛ ሰዓት ብዙ ሰዎች አሏት ማለት የሚጠይቃት ማለት ነው በፍቅር የሚወዳት አዎ ይሄን እሷ ግን እኔ ላይ ተተክላለች ምን አስነክታት ነው ይህንን ፖድካስት ወደ እናንተ ያደረሰው ማን ያዘዋል ሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን። ከዛ መኪና ያላችሁ ቤት ያላችሁ እናግባሽ ብዙ ማይል ነገር እንዴት ነው አንቺ እዚህ ከዚህ ልጅ ጋር የምትቀጥዩ? እንዴ ሰው ጠፍቶ ነው ወይ? ከዛ ቀጠለ ቀጠለ ፍቅራችን አደገ ምንድን ነው የምታስቢው አልኳት በቃ ተጋብተን አንበረን ስንኖር ይታየኛል አለች በቃ እንደዛ ከሆነ እንወሰን አልኳት በዚህ ያለን በቃ 12ኛ ጨርሼ ፍቅራችን ቀጥሎ ኢንትራንስ መጥቶልኝ ጎንደር ሄጃለሁ ኮቪድ መጣ ከዛ ከዛ ሲምስቴር ስጨርስ ሊያልቅስ በቃ ኮቪድ መጣ እሺ ከዛ በቃ መከራየት አለብን አለ አሃ እሷ ከማን ጋር ነበር የምትኖረው እሷ ከእህቷ ጋር ነበርች የምትኖረው ማለት ነው አዛ በቃ እንወስን ምን ገብ ያለ እንወስን ንክራይ ስትል ምን ተስፋ አርገነው በዛታት ምንም የለም ትንሽ የትምህርት ቤት ስንማር የሆነ ትንሽ ነገር አለ ዩኒቨርሲቲ ይሰጥልጋ ዩኒቨርሲቲ ወራ አዛ እሷን ተስፋ አርገያለሁ ከዛ ውጪ ትንሽ አካውንት ላይ አንድ 5000 አካባቢ ነበር ያ በቃ እንከራይና የራሱ ጉዳይ ያብጥ ይፈንት ከዛ ኮሮናም በቃ ሁሉንም ቤት ወደ ቤት አስገባ በቃ እኛም ምን ተውጥ ተከራይተን ገባን እንዴት ነበር የኮቪድ ጊዜን ያሳለፋችሁት አንዳንድ ጊዜ ለሰው እንግዲህ መዳኒቱ ሰው ነው አንድ ነገር መጥፎ ነገር ሲሆን ሁሉ ጊዜ ከበስተጀርባው ጥሩ ነገር አለ አሁን አንተ ሀብታም ሆነ ቢሆን ኖሮ መኪና ኖሮ ቢሆን ኖሮ ገንዘብ ኖሮ አይኖች ይያዩ ቢሆን ኖሮ አንድ ሴት ወደሃለው ብትል ምናልባት መኪና ሊሆን ይችላል የምትወደው ትላል ግን እቺ ሴት እግዚአብሔር ይባርካት ይሄ ትልቅ መጻፍ ላይ ሊወጣ የሚችል ታሪክ ስለሆነ ማለት ነው በዚህ አጋጣሚ የዘመኑ ሴቶች ይባልና ስለክፉ ሴቶች ይወራ መልካም የሆኑ ጥሩ የሆኑ ፍቅርን ብቻ የሚያዩ መልካም ሴቶችም አሉና የኮቪድ ጊዜ እንዴት አሳለፋችሁ? ብዙ ፍራት ነበር ትንሽ ብር ነው አካውንታችሁ ላይ ያለው እና እንዴት ነበር ከሷ ጋር ከተከራይታችሁ ስትኖሩ የነበረው ላይ በቃ ተከራይተን ኖር በቃ ተከራይተን ስንገባ እሷ ከኔ በላይ እምነት አላት
በጣም ነው ከእግዚአብሔር ግንኙነት ያላት አራተው ሆነት አሃ እና በቃ የሷ ጸሎት በቃ አኖሮናል ብዬ ነው ማስበው አትፈራው ነበር ግን አንተ እንደው ጥራኝ እንዳትይት አረ በጣም እኔ እንደው አንድ ቀን ፍቅር ውስጥ አስገብታኝ ጥላኝ ትሄዳለች ሚለዋሳ እኔ ጋር ነበር ግን ያወቀት ያወቀት ሲል አራዜን ራሱ መጠራጠር ጀመርኩ ከሷ አይልቅ ማለት ነው ምን ነገር ይስማ ከሷ ጋር ስትሆን ማፍቀር እንደምቻል ከዛ ኮሮና ገባ ያው ተከራይተን እዛ እንጦጦ ነው መኖር ጀመረ 3 ወር አካባቢ ቤቁጭ አንነ እዛ በቃ መንከሳከስ አለብኝ ብዬ ካርድ ክትትል ነበር እንጥቁራ መሳ ለክትትሉ ሲሄድ እዛ ምን አየው የካርድ እጥረት የሞባይል ካርድ ማለት ነው ሲቸገሩ ነው ያየሁት እዛ ለምን እጂ አልመጣ ምናምን ብዬ ሄድኩ ጂጂ እዛ እየሸጥኩ ነበር እና በቃ ከዛ የሚገኘው ገቢ ብዙም አይደለም ግን አንድ የተዋወቃት ሴት ነበረች እዛ ከተተል ለከተተል መጣ አንተ እኮ በጣም ጀግና ነህ አለችኝ አሁን እኔ ባነሩን ካርድ አለ ባለ 25 ባለ 10 ምናምን የሚለው አለ እሱን አንተልጥዬ ነው የሚሄደው እዛ ተቆራመሰ ማለት ስንት እጅ እግር ያላቸው አይን ያላቸው ግን እዚህ ወጣ ብትል አጥሩ ስር ሚተኙ አሉ አንተ በርታ ከዛ ተዋወቀችን ካርድ ባላምሳ ገዛችን ቲፕ ሰጠችን የአንዶሮ ቤት ክራይ እናን ከፈለችን ዋው እዛ በቃ እንደዚህ እንደዚህ ያን ማኖር ጀመን እሷ ኦሬዲ ስራ አቆማለች ስራውን ብዙ ማትራፊ አይደለች አይደለም እዛ በቃ ስራው ራሱ ኮንታ እንድታገባ ነበር የተፈለገው ፉል እንዲያምር አርጎ እግዚአብሔር ያገርም ፉል እንዲያምር አርጎ ዛሬ ጀምሮ ፉል ካልበላው ሞት ይገኛል ወይ ሁለተኛው ላይ ማቆምኩት ይችላል ነበር ግን አየ ነጥቦቹ እንዴት እንደሚገናኙ ሰውየው እንዲያያ ከሞሉ ፉል ቤቶች ውስጥ አንተ ጋር ሄዶ እሷም ደግሞ በጣም ይገርማል እግዚአብሔር ስራ አናስተውልም እንጂ ቆም ብለን ስናይ አንዱ ነገር ከአንዱ ነገር ጋር አንዱ ነገር ከአንዱ ነገር ጋር እየተደረገ ነው ወደዛ የሚመጣው ከዛ የመጀመሪያ ልጃችን አረገዘች እዛው ይያ ይኖራችሁ ለጦ አዎ እንትሽ ይኖራችሁ እዛ አረገዘች እንደ ተፈራው ንጽ ማታ ለምን አይመጣ እሺ እንኳን አይነ ስውር ሆነ ጤናማ ወንዶች ራስ እኮ ይፈራሉ ምስታቸው እንድስትል ሀገር የሚነቁላ ሰዎች አሉ እኔ ፈልግም በቃ ምናን ብለው ማለት ነው ከዛ ሰኞ ቀን ነው ሰኞ ቀን ህክምና ቼክ አፕ ሄደን እዛ ጃልሜዳ ክሊኒክ ዛውለን በሰላም ዛውለን ማክሰኞ ነገ ነይ ተባለችና ገባን ማለት ነው ለክ 3 ሰዓት ሲሆን ማንቆራጥ ጀመረ ጂሰስ ከዛ ምንም ችግር የለውም ቀን ላይ ፉል ስለበላው ነው እሱ ነው የሚቆርጠኝ አለች ጎረቤት እንዳለውል ስልክ ደበቀችብኝ ትንስ እንቅልፍ ሸለብ አረገኝ ነው ከዛ ስነሳ ይያማጠች አምስት ሰዓት ሆነ ማታ አዎ ኦ እነሱ የፈሩት በቃ ደረሰ በስማ ተንቀጠቀጥኩ እዛ ምን ማረግ አለብኝ እዛ ራይ ደውል እዛ እስከንቶቶ ማና አንመጣም አለ በያቸው ነበር አንዴ እንደዛ ስላቸው ዘጉብኝ ከዛ አሁንም ደገም አረ እባክሽ ተረጅኝ መጀመሪያ ስሚኝ ማልኳት ስልክ የምታነሳ እኔ አይነ ስውር ነኝ ያለውበት እንጦጦ ማርያም ነው ስለዚህ እንደምንም አስቸግረሽ ተባበሪ አንቺ ካልተባበርሽኝ ማንም አይተባበረኝም አልኳት ከዛ እንደምንም አሳምና እንጦጦ ማርያም ልክ ሲመጣ ጎረቤታችን ማን ነው አከራያችን ነቃና በምስቱ ነቃችና አየች ከዛ እዚ ጎረቤት እኮ ታክሲ አለ ምናምን አለች በጣም ሲበዛ ደግ ነበር በጣም ሲበዛ በጣም ሲበዛ ሲያብልስታች ራይዱ ሲመጣ እሄ ጎረቤት ያለው ታክሲ ሲጠፋ አንዶ ነው ከዛ የጎረቤት ታክሲ ተሳፍራ ወደ ጃልሜዳ በታመመ ቤተሰብ ውስጥ አርጋችሁ የልጅነት ደስታችሁን ለተነጠቃችሁ በትዳርና በግንኙነት መሻከር ልባችሁ ለተጎዳባችሁ
ራሳችሁን የማትወዱ ሁሌ የምትጨነቁ በሱስ የታሰራችሁ የሆነ ነገር ሆኖብኛል ብላችሁ ሁሌ ግራም ትጋቡ ካላችሁ ኢድሪስ 87 2090 ደውሉና ጥቅምት 15 የሚጀምረው 15ኛው ዙር ስልጣናችንና የ40 ምንጭ ሪቴታችን ላይ ይሳተፉ። ሰዎችን ታገኛላችሁ፣ ህይወት የሚሰራበትን መንገድ ትረዳላችሁ፣ የውስጣችሁን ቁስል አጥባችሁ በሰላም ወደ ቤታችሁ ትመለሳላችሁ። ያለን ቦታ ትንሽ ስለሆነ እንዳይመልጣችሁ 0987 2090 እዛ ጃሜዳ ክሊኒክ ሄደች 10 ደቂቃ ሳይሞላ ወለደች። የመጀመሪያ ወንድ ሴት ሴት ምን ተሰማ ግን ስትወልድ? አኔ በቃ መገረም እሷ ካወለደች በኋላ ከየት እንዴት እንደመጣ ራሱ ታመረው ነበር። ከእግዚአብሔር ጋር ግን ታርቃቸዋል እንዴ? የቱ ጋር ታርቃችሁት ከእግዚአብሔር ጋር? ከሰውዬ ነው። ሁለት እግር ሁለት አይ አኔ ማስበው ከበፊት ወጋ ይለልኝ እንደኔ የተጎዳ ሰው በዚች ምድር ላይ የለም በለኝ። እዛ ሱን ሳይ አባቴ በቃ ወደ ራሴ ቤተሰቦቿ ግን ያለው ከወለዳችሁ በኋላ እነሱማ በቃ ተቀበሉኝ። አሁን ምንጃጃው ማን ነው እዚህ ያለው? ስራ አከባቢ ያለው የሷ ስራ አከባቢ አውራት ሚሰሩ ምን አይነት ወራዝነኝ የሚል እግዚአብሔርን ማያውቁ ለሷ ያሰሩ ይመስላቸው እሷ ዋጋ የሰጠችውን ፍቅር ያላዩ። ሀብታም ማግባት እኮ አይገርም። ብር ያለው ሰው ዝና ያለው ሰው ማግባት አይገርም። ፍቅር ማለት እኮ ያ የሰውን ደካማ ጎን ወስዶ ድጋፍ መስጠት እኮ ነው። ፍቅር አባላሽ ነው። የቱ ጋር እንደተባላሽ አላውቅም። ብሬት መስጋያ ብር ያለው እንትን ያለው እንትን ያለው ከሷ ጋር ቁጥ ስትል ምን አላት እንላለን። ፍቅር ማለት ግን የሰውን ድክመት ገብቷል ያለ ምንም መስፈርት መቀበል። አሁን እሷ ምንኛ አስደሰተችኝ ነኝ ገብቷል። ይሄ ቪዲዮ ሳይፖስት እዚህ ያለው ካሜራማኖች በጣም ተገረሙባት። እንደዚህ አይነት ሰው አለ እንዴ? አይ አሁን ደግሞ የሚያዩ ስንት ሰዎች አሉ ደስ ደግሞ ሚናቸው እግዚአብሔርን የሚያመሰግኑ። ዋው! ከዛ በኋላ ተዋጋ ታረሰች። በቃ ህይወት ቀጠለች። ምንም ባይኖርንም በጣም ደስተኛ ነን። ችግራችን አይታየንም። የረባ ቤት አሁን ራሱ የረባ እቃ ቤት ውስጥ የለንም። ግን በጣም ደስተኛ ሆነን ነው የምንኖረው። አንድ ላይ ነው ትሮት አሁንም? አዎ አሁንም አንድ ላይ ነው ለገዳድ የምንኖረው። እና ከዛ በቃ ህይወት ቀጠለች። እኔ ወደ ትምህርት ተመለስኩ። ያቺን ከዛ የምትሰጠኝ ብር እያብቃቃል ኖርንና መጨረሻ ላይ ወደ ጣፎ ቤት ቀይረን ወደ ዛይር ነው ደግሞ እንዴት መሰለ እዚህ ቤት ዛታ ያወቋት ሴት ዶሮ እርባታ ማሞከር ፈለገች እዛ ማለት ነው። እዛ በቃ እናንተ ቤት ክራይ ከምትከፍሉ ለምን እሷ ዶሮ ያይን ሼክ እያደረገች ቤት ነፃ አትኖሩ የሚል ሀሳብ አመጣች። ከዛ ወተን ደግሞ እሷ ጋር ገባን ማለት ጣፉ። አሁን በነፃ ነው ትኖሩት? አሁንማ ከዛ ቀይረን ደግሞ ሌላ ቁጠባ ቤት የሚባል አለ፣ እዛ ክራይ እየከፈል እንኖራለን። ከዩኒቨርሲቲ ተመርሰ ዩኒቨርሲቲ አልገባህም? ዩኒቨርሲቲ በቃ ጨረስኩ 2016 ተመርሰ ዩኒቨርሲቲ። አዎ ከወለድኩ በኋላ አዎ ኮሮናው አንድ 10 ወር ቤት አስቀመጠን። እዛ በኋላ ተመልሰን ደግሞ ልንገባ ስል ጦርነቱ ጀመረ 2013። ከዛ ደግሞ ቆየን ወደ 7 ወር ምናምን ቆየንና ተመልሰን ወደ ዩኒቨርሲቲ ገባን። እሷም እዛ ልጇን እያሳደገች እየተንከባከበች ቀጠለ። መጨረሻ ላይ ዩኒቨርሲቲ ተመረቅኩ 2016። ሶሻል ወርክ። ዋው! እና አይናፍቁም ነበር ልጆች እና ሚስት እዛ እያለ? አረ በጣም። እሷማ ያዙኝ ልቀቁኝ አለች ጎንደር ልሄድ ሲል። ልጅ አይደለም ባለቤት? ባለቤት። እንዴት? በጣም አለቀሰች እሷ። አናኖሮም እንዴት መሰለ ቤተሰብ መሀል ነው ያደገችው። ብቸኝነትን አታውቀውም እና በፍቅር ነው ያደገችው። ስለዚህ በቃ አለቀሰች፣ እኔም አለቀስኩ። ተመርቄ መጣሁ። ቤት ክራይ ዋለ፣ እንዴት ነው የምንኖረው፣ የሚበላ ነገር አለ ምናምን ማለት ጀመርኩ። እዛ በቃ ጫማ ያመጣሁ ትንሽ አትርፌ መሸጥ ጀመርኩ። ኬት ያመጣ? ከሞያሌ። እዛ ቆንኩና አስኮ ጫራታ የሚባል አለ
ከዛ ያመጣው ደግሞ ታይቶችን ጃኬቶችን ምናምን መገላበጥ ጀመረ። በቃ ያኖረናል እንዴት እንደሚያኖር ግን አታውቁም። እግዚአብሔር አይደል? እግዚአብሔር ተአምር ነው የሚሆነብኝ እኔ። እግዚአብሔር ቢረዳ እንደው ምንድነው ህልም ምን ማድረግ ነው ፈልገው? አንደኛ ይሄ ፓገርማሽ ፋራለዚ ሆንኩበት የተሻለ ህክምና ማገኝ ይለወጣል ብዬ አስባለሁ። ግን በዚህ አመት ይሄን ሰርጀሪ ሁለተኛ ሰርጀሪ ላይ በጣም ተጎድቻለሁ። አሁን ራሱ ከ11 አመት በኋላ ራሱ ዛሬ እንደ ሰርጀሪ እንደተደረኩ ነው የሚያመኝ። በጣም ነው የሚያመኝ። ክፍት ነው ይሄ አሁን እዚህ ጋር ክፍት ነው። ይሄ ጠንካራ እንትኑ የለም እዚህ ጋር እዚህ ጋር የለም። እና ሳስነጥስ በጣም ነው የሚሸባቀው። በጣም ነው የሚያመኝ። እና ጎንበስ ቀና ያስቸገረኝ ነው በቅዝቃዜ ማለት ነው። እግዚአብሔር እርቶኝ ይሄንን የተሻለ ህክምና አገኛለሁ ብዬ አስባለሁ። እሱን ህክምናን ካረኩ በኋላ ራስን የለት ለት መርስ መመለስ ያው ቤተሰብ አለ ወጥኛ ምን ሰርተ ነው አሁን ትልቁ ጥያቄ ነው። ለምሳሌ የሚደግፉ ሰዎች ቢኖሩ አንዳንድ ሰዎች አሉ አሁን እኔን አይተው ልንደግፍ እንፈልጋለን ልንረዳ እንፈልጋለን ቢሉ ምን አይነት ስራ መስራት ይችላል? ያው ከባለቤትም ጋራ አይዘው ኮንግራቹሌሽንስ ትናንትና ነው ያለው ካለ ነው ያለው አይደል? ደስታው እንዴት ነበር? ሁለተኛ ልጅ በጣም በጣም ደስ ይላል። ተቸግራችሁ ነበር እንደመጀመሪያው? ስትወልድ ትንሽ ተቸግራ ነበር። የእንግዲህ ልጅ ተበጥሶባት በጣም ብዙ ደም ፈሶባት ነበር። እግዚአብሔር የሆነ ዶክተር ለቆላት ተረፈች። አንተ ጋር ነው ያለችው? እታለች ቤት ሳይሆን ሆስፒታል ነው ያለችው በዚህ ሰዓት ማለት ነው። ትራንትና የተደረገች ስለሆነ ከሮብ ጀምሮ እዛ ክትትል ያደረጉላት እዛ ናት። አሁን ኦፕራሽን ተደርጋ ነው እና ክትትል ያስፈልጋል። ማሞቂያ ክፍልም ልጁ የት ነው አካባቢዋ ያለችበት? እሷ ጉራጌ ናት። ጉራጌ ነች። ጥሩ ነው። አንተ መለኝ ሀብታም ሆን አይቀርም ይመጣል። ጉራጌ ያገባ ሰው እሷ በቃ ሀራሳት ብሰራ አይደክማትም። ጉራጌ ይታወቃል። እና አሁን የእሷ ምልም የኔ ምልም ምንድን ነው? ከብት ብናረባ ነው። አረተው እውነት ገጠር ነው አዲስ አበባ ውስጥ አሁን ለገዳዲ ምን ያመቻል? ይመቻል። መሬቱ ግን ሰፊ ነው አለ የተከራያችሁበት? አይ እሱማ የት ነው ታራው? ከብት ሰው ቢገዛላችሁ የት ነው የምታስቀምጡት? እሱን ትብብር እንጠይቃለን ብዬ ነው ማሰብ። ክፍለ ከተማውን ምናምን ጠይቄ ይሳካል ብዬ አስባለሁ። አንድ ከብቷን ስንት ብር ነው? ብዙ ነው። ባለፈው እንደውም ስጠይቅ እስከ 350 ሺህ ታገኛለህ ነው ያለው። አንድ ከብት? አዎ። ወዲሁም አሜሪካዊ ስለሆነ የአሜሪካው ነው። በጣም ውድ ነው። ግን ያው የሆነ ቀን ግልገሏን ብትገዛና ብታሳድጋትስ? ያው ምኑ ደግሞ ወጪ ያስፈልጋል። አሁን አንተ ምን አድርግ መሰለ፣ እኔ ማምንበት መጀመሪያ የሰውን ህልም የሚያሳካው እግዚአብሔር አምላክ ነው። ግን ቢዝነስ ፕላኑን አውጣው። አንተ ቢዝነስ ፕላኑን ሞዴሉን አውጣ፣ ቁጭ አድርገን አስብ። ተረዳኸኝ? አሁን ይሄ 350 ሺህ ምናምን ውድ የሆነ ቢዝነስ ነው። ግን ምንድን ነው በትንሽዬ እንዴት መስራት ይቻላል? መኖም ሊሞላ ይችላል። አንተ ያላሰብከውን እግዚአብሔር አምላክ ይረዳሃል። ቁጭ ብለህ አንተ አስበህ። ትምህርታችን ላይም እዚህ እያሰለጠንኩ አለ ወደ ውድ ስልጠና ተመጣ የለ መጀመሪያ ከሀሳብ ነው የጀመረው። የምትፈልገውን ነገር በግልጽ ማሰብ አለ። አሁን ብር የለኝም ተው፣ አሁን ሰው የለኝም ተው፣ ቦታው ከየት ይመጣል ተው፣ እሱን እርሳው። የማያምን ሰው ነው እዛ ላይ የሚቆይ። የሚያምን ሰው ግን እግዚአብሔር አምላክ ቢፈቅድ ብሎ ያልመጣን ነገር መጀመሪያ ቁልጭ አድርጎ በአእምሮ ይስላል። ቁልጭ አድርገሳል መጀመሪያ በግልጽ። ሁለተኛ ስሜት ይባላል። ማመን አለብህ መጀመሪያ። ያንተን እምነት ነው እግዚአብሔር ሊያደርግልህ የሚችለው። አንተን ኢማጂን ምን አይነት ሚስት እንዳገባ እኔ አልወለድኩም፣ ወልደሃል። በቀን ውስጥ የምታገኘው ፍቅር አለ። ገብተዋል። ባለቤት እያሳደጓት ወላጆቿ ለምን ዝንጀሮ አይሆንም? ገብተዋል ሲሉ የሰዎቹን ሜንታሊቲ ይናገራል። ምን ያህል ሰው ምን እንደሆነ እንደሚያውቁ ሰውነት እንዳልሆነ ይገባቸዋል። ይሄን ያደረገ እግዚአብሔር ግን ሌላ ነገር ማድረግ አይከብደውም። ገብተዋል። ለአንተ የከብት እርባታ ማዘጋጀት እግዚአብሔር አይከብደውም። ሚስት ከመጣ አምኖብህ ማሳደግ ትችላለህ ብሎ ልጅ ከሰጠ
ከዚህ በኋላ በምንም ነገር አንተ ማመን አለብህ በምንም ነገር ማለት እግዚአብሔር ደግሞ በማይታየው ኃይሉ ሰዎች ሲያምኑ በጣም ደስ ይለዋል ስለዚህ ሁለተኛው ምንድነው እምነት ይሰኛል በጣም ማመን አለብህ በውስጥ በጣም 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 ሰው አይደለም ዘመድ አይደለም መንግስት አይደለም ፈጣሪ ላንተ እንደሚያመጣ ግን ሲያመጣ በሰው በኩል ነው የሚያመጣ ታምነዋለህ ወይ ነው አሁን ጥያቄ አሁን ይኸውልህ አንድ ሰው ይላል አንድ ያነበብኳቸው መጽሐፎች ላይ እዚህ ጋር የጻፈው ነገር አይታየም እንጂ ፊሊንግ ኢዝ ዘ ሲክሬት ይላል ስሜት ሚስጥሩ ነው ማለት ነው ከአምላክ ጋር የሚያገናኝ ድልድይ ነው ብዙ ሰዎች ይሄን ባለመረዳት አሉታዊ ስሜት እንደሚያዝ አንተ ከዚህ ቀደም የነበረው ቪክቲም እኔ ቋረባ እኔ ኮ አልወደድም እኔ ሰው አይፈልገኝ እኔ እግዚአብሔር አይወደኝም የሚለው ነገር በቃ ህይወታቸውን ያመሰቃቅለዋል ግን አንተ ግን ማመስገን ጀመርካ ያለህን ነገር ማየት ስትጀምር ይመጣል ማለት ነው ግን በስሜት እንደሆነ አርገ ደጋግመ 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 ብታምን እንደሆነ አርገ በውስጥ ሆን ብለ ብታምን እግዚአብሔር አምላክ አጋጣሚውን ያመጣል ቦታውን ያመጣል ሰዎችን ያመጣል በርግጠኝነት ይሄን ቪዲዮ ደግሞ እየተመለከቱ ባንተ ታሪክ ተነክተው እኔ አቅሜን ነገር ላድርግ የሚሉ በጣም ብዙ ሰዎች ይኖራሉ እነዛ ሰዎች በመናስቀምጣው ስልክ እዚህ ጋር በመናስቀምጣው ስልክ ደውሉ እንኳን ኮንግራቹሌሽን በሉት ስለወለደ በታሪኩ የተማራችሁትን ነገር ንገሩት መርደት የምትችሉ ሰዎች ደግሞ አግዙት እርዱት ከገንዘብም በላይ ከፍረ ከተማ ላይ ያለችሁ ሰዎች ካያችሁ ቦታ በመስጠት ሊሆን ይችላል ካፕቶ በመግዛት ሊሆን ይችላል ውስጣችሁ የፈቀደውን ነገር ማድረግ ትችላላችሁ ደውሉ በርታ በታሪክ ተምራለው ማለትም አንድ ቀላል ነገር አይመስለኝም በጣም ትልቅ ነገር ነውና ግን እዚህ ጋር ለነገር የምፈልገው ነገር ታሪክ በጣም አነቃክቶኛል ባለቤት በጣም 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 ኤክሰፕሽናል አይነት ሴት ነች ኤክሰፕሽናል አይነት ሴት ነች ብዙ ማይክ ይዘው ከሚሰብኩ ስለ ፍቅር ከሚያወሩ ከሚያስተምሩ መጻፍ ከሚጽፉ ሰዎች በላይ ፍቅር ምን እንደሆነ እኔን በግሌ አስተምራኛለች ማለትዋ ሰው ውስጥ ያለን የእግዚአብሔርን መንፈስ በግልጽ ሪስክ ወስዳ ራስ ወዳሮች በመላንበት አለም ሪስክ ወስዳ ስላደረገች ይሄ ነገር ብዙ ሰዎች እንዲረዱ ሊያረጋት ይችላል አባቴም ጎርቶኛል ለነበር አባቴ እንዴት ነው ጎዳክ አው አባቴና እናቴ በልጅነት ነው የተለያዩትና እሱ በጣም መልካም ሰው ነው ግን ምንድነው ችግሩ ሲጠጣ ከባድ ነው ለምን እናቴን ፈታት የሚለው ደግሞ እናቴ በጣም ዋጋ ከፍላለች በጣም ማለት ነው እኔን ስለማሳደግ ሳትበላ እኔን እንድበላ ትምርት ካልሄድኩ ምግብ አሰጠኝ ያቺ ነገር ዛሬ ከአስረኛ እንድጀምር ሌላ ህይወት ስጀምር ከአስረኛ እንድጀምር የሷ ጥራት ከጀርባ አለ እግዚአብሔርን ማመሰግነበት አንዱ ምንድነው እሷ ሞተች 2003 ላይ ማለት ነው አሁን አከዋል ጉዳተኛ ሰው ምን ትሆን ነበር እናቴ ይሄን እንደዚህ ሲሆን ምን ትሆን ነበር አቤ ታመስገን ነው በቃ አንተ ለበጎ ነው ያረከው እናቴ እንኳን እንደዚህ ሆኚ እንኳን ማላየች ምክንያቱም በጣም ለፍታ በእኛለች መሰዋት ከባድ ነው ግብተስ ደግሞ አግብተ ወልደ ደግሞ እሱ ለና ታሪክ ነው እግዚአብሔር ነገር ነው ማለት አሁን አንድ ነገር አለ አንድ አንተም ጋር ቅድም ስናወራ ነበር ይወል እኔ በልጅነቴ በጣም የተሰቃየሁ ሰው ነኝ ግን ዞር ብዬ ሳይ እንኳን ተሰቃየሁ ነው ማለት ፍጻሜ ያላለቀም ያንተ ታሪክ ከሆነ እዚህ ጋር መቆላ በቃ አይ አሁን አንድ አካል ጉዳተኛ የሆነ ልጅ ያላት ሴት እናት ወይም አባት ይደነግጣሉ አሁን ሳይ ኖ አላየህም ነገ ምን ሊመጣ እንደሚችል አላየህም እና ሰው አካሉ ይጎዳ አፈር ነው ሞቶ አይቀርም አምሮውን መጠገን ነው ቅድም አንተ ካልስ ሽት መጣ ሴትዮ አፕሪሼት ስታደርግ ምን መጣብኝ መሰለ ሁለት እግር ሁለት እጅ ሁለት አይን ኖሯቸው የተኙ ሰዎች አሉ ሲባል አምሮ የሚናረኝ አይማር ይዟል እነዚህ ሰዎች ግን አምሯቸው ተበርልዟል እኮ አምሯቸው አይሰራም አያውን ያገር ትልቁ ችግር እጅ ጡንቻ ጉልበትም ምንም ቢኖርም ይሄ አምሮ ከከሸፈ ከሸፈ ስለዚህ አሁን ትልቁ ነገር ምንድነው ልጆችንም ስታሳድግ ሰውነት ብቻ ያላቸው እንዳልሆኑ መንፈስ እንዳላቸው ነፍስ እንዳላቸው አምሮ እንዳላቸው ማሰብ ያለባቸው
ሰውነትና አይኔን ግን ብቻ ብለው አስበው ቆንም ይፈርሰው ነገር ላይ ናቸው ያለው። ስለዚህ አንተም አሁን ለኢትዮጵያ ህዝብ ለሌሎችም አካል ጉዳተኞች የምትሰጠው መልእክት ትልቁ ኃይላችን የማይታየው ያምላክ መንፈስ እንደሆነ ነፍስ እንደሆነ አምሮ እንደሆነ ሰው ካሰበ ምንም ነገር ማሳካት እንደሚችል ነው። ኦፍኮርስ ዩኒቨርሲቲ ገብተሃል ካርድ ሸጣሃል ከሞያ ላይ ጫማ ያመጣ ሞክራሃል ያልተሳኩ ነገሮች አሉ የተሳኩ ነገሮች አሉ የኖርክ ነው ወልደሃል ማናችንም እንደምንኖረው ማለት ከዚህ በኋላ ደግሞ እግዚአብሔር አምላክ የተሻለውን እንዲያመጣ አምሮን ማስተካከል አለብን። ይሄን ነው መማር ያለብን። አንተ ህይወት የተቀየረው እዛ ጋር ነው። በቃ ያን ሰው እየስታይ አሃ ብዬ ምንም ቢሆን በቃ ብለ ወሰንክ አምሮ ላይ ለውጥ መጣ። አሁንም ደግሞ አምሮን በጣም ብትቀይረው ገብቷል አምሮን ብታሻሽለው ህይወት በጣም ይቀየራል። በዚህ አጋጣሚ ሪትሪት አለ። ሪትሪታችን ላይ እሱ እንድንወስደው ስፖንሰር ማድረግ ብትፈልጉ ሰዎች ካላችሁ በ0987 2920 ደውላችሁ ለራሳችሁም ተመዝገቡ እሱንም አስመዝግቡት። እሱም ከኛ ጋር ይመቻል ያለውን ከኛ ጋር ማለት ችግር የለው። አዎ ስለዚህ እንወስዳለን ተሄዳለን። በእርግጠኝነት የአምሮ ላይ የሚያምንህም ነገር ይድናል። ውስጥ ላይ ያለውም ነገር ይሄ ነገሩ በእርግጠኝነት ይቀንሳል። እዛ ታሪክ ስታወራ በባዶ እግር ስትሄድ ከሚሆኑት ጋር ስትዋኝ የሰዎችን ስትሰማ ዛፎችን ስታቀፍ አምላክን ከውስጥ ስታገኘው በእርግጠኝነት ህይወት የተሻለ እንደሚሆን እርግጠኛ ነኝ። እንደዚህ ታመው ሄደው ደህና ሆነው የመጡ ሰዎች ስላሉ ስለማቅ ነውና ታሪክ በጣም ነው የሚያነቃቃው። እሱን መደገፍ የምትፈልጉ ሰዎች ካላችሁ እባካችሁን ያስቀመጣችሁ ስልኮች ላይ እየደወላችሁ እርዳታው እንድታደርጉ ትፈልጋለን። ከዚህ በተረፈ እኛ ግቢም እንግዲኛ ባልደን አቅም ሁሉ ልንደግፍ ፈቃደኞች ነን። ልንረዳ በጣም ፈቃደኞች ነን። ስልጣናውን እንዴት አየው? እዚህ እኛ ጋር ያለውን ስልጣና ሁሉ የነፃው ስልጣና እውነት ለመናገር እኔ በሬዲዮ ስሰማ በቃ ጩኸ ስታወራ ምናምን ይሁን የሃይማኖት አባት መስለኝ ነበር ታውቃለህ። ከዛ ይህ ሰውዬ ምንድን ነው የሚያወራው ብዬ ሰማው። ከዛ መጨረሻ ላይ እዚህ እኛ ግቢ መካፈል ሴሚናር ከፈለጋችሁ በነፃ አለ። በነፃ ከሆነማ የሰውዬ ሲጮ ማየት አለብኝ ብዬ መጣውና በታመመ ቤተሰብ ውስጥ አድርጋችሁ የልጅነት ደስታችሁን ለተነጠቃችሁ፣ በትዳርና በግንኙነት መሻከር ልባችሁ ለተጎዳባችሁ፣ ራሳችሁን የማትወዱ ሁሌ የምትጨነቁ፣ በሱስ የታሰራችሁ፣ የሆነ ነገር ሆኖብኛል ብላችሁ ሁሌ ግራ የምትጋቡ ካላችሁ በ0987 2920 ደውሉና ጥቅምት 15 የሚጀምረው 15ኛው ዙር ስልጠናችንና የአርባ ምንጭ ሪትሪታችን ላይ ይሳተፉ። ሰዎችን ታገኛላችሁ፣ ህይወት የሚሰራበትን መንገድ ትረዳላችሁ፣ የውስጣችሁን ቁስል አጥባችሁ በሰላም ወደ ቤታችሁ ትመለሳላችሁ። ያለን ቦታ ትንሽ ስለሆነ እንዳያመልጣችሁ። 0987 2920 እውነት ለመናገር በአመት ውስጥ ማቀድም የጀመርኩት እዚህ ነው። በቃ ከዚህ በፊት ዝም ብዬ እንደዚህ ማድረግ አለብኝ መቼ ነው ምንም የለም። በጣም ኔትወርክ ሴሽኑ በጣም ደስ ይላል። ስታወራ ከሰዎች ጋር ሌላ ትውውቅ ነው የምትፈጥረው። በጣም ደስ የሚል ግቢው ራሱ ደስ የሚል በሙዚቃ ምናምን አትረበሽም። ከራስ ጋር መሆን ደስ ይላል። ከዚህ ከምንም በላይ ደግሞ ደስ ያለኝ በጸሎት መጀመራችሁ። በቃ ጸሎት ታረጋላችሁ ከእግዚአብሔር ጋር ያላችሁ ነገር በጣም ደስ ይለኛል። በጣም ተለውጬበታለሁ። በነገራችን ቅድም የነገርኩ ትልቁ ትንሹ ምንድን ነው ፕላን ቢ አለኝ። አሁን ለምሳሌ እሷ በጣም በጣም ተግባቢ ናት። እሺ በጋራ የሆነ ሱቅ ብንከፍት በጣም ነው የምትሰራው እሷ። እና እሷ ድንጋይ ታናግራለች። መንገድ ላይ ስንሄድ ሰላም ነው እንዴት ናችሁ ምናምን ትላለች። ሱቅ መክፈት የት ነው የምታውቃቸው? እግዚአብሔር ሰላምታ ምን ችግር አለው? ሰው ግን ካወቀ ነው ሰላም ይለ። እሷ ግን እንደዛ አይደለችም። ዝም ብላ በቃ ጉራጌም አይደለችም። በጣም ተግባባለች። እና ሱቋም ቀላል ነው ጋይ። ሱቁን አሁን ለምሳሌ መክፈት በጣም ይቻላል። በጣም በቀላሉ ሱቁን መክፈት፣ አነስተኛ ሱቅ። እዛ ሰፈር ሱቅ አለ፣ ሰፈራችሁ ላይ መክፈት ትችላላችሁ። ይቻላል። ትንሽ ዝቅ ብለን ከመኖሪያችን ዝቅ ብለን በጣም አሪፍ። እንግዲህ ይህን ፋሚሊ መደገፍ መቻል አለብን። ውስጣችሁ ከተነካ ሰዎች ደግፉ። ሱቁንም እናስጀምራቸው፣ ብቻ ግን ገንዘብ ያስፈልጋቸዋል። አካውንታችንም ከዚህ ጋር አስቀምጠናል። እኛ ስፖንሰር እሱ ማድረግ የምትፈልጉ ሰዎች ደውላችሁ እኛ ጋር የማይረሳ አጋጣሚ ድሮ ማድረግ ትችላላችሁ።
እናንተ ባታደርጉትም ግን እኛ እናደርጋለን ወስደነ 40 ምንጭ ሚገርም ኤክስፒሪየንስ ሰተነ ውስጥ ተባርኩ እንድትመለስ እናረጋለን ታሪክ በጣም ደስ ይላል በጣም ደስ የሚል ኢንተርቪው ነው ያረኩት በጣም ጥሩ ኢንተርቪው ነው ያረኩት እኔም እንግዲህ ቀደም ከካሜራው ፊትም ያልከኝ ነገር አደርግልሃለሁ ከዛ ከእግዚአብሔር ጋር ሁሉም ነገር ተስተካክሎ ድጋሚም ደግሞ መጥቼ እንደምቀርጽ ተስፋ አረጋለሁ በስተመጨረሻ የምትለው ነገር ካለ እንድልስጥ እግዚአብሔር ይስጥልኝ መጀመሪያ ይሄንን ያዘጋጀልኝ ጊዜውን ጠብቆ ሁሉ ነገር እንዲሆን ያረገውን ፈጣሪ በጣም ነው አመሰግናለሁ ቀጥሎ ሰዎቹ በህይወቴ ውስጥ ብዙ ሰዎች አሉ በየቦታው ያገኛቸው እንደ ቤተሰብ ይሆኑልኝ እና እነሱ አንተንም ጭምር ያንተን ሰራተኞች በሙሉ አመሰግናቸዋለሁ ወደፊት የተሻለ ኑሮ ላይ ኑሬ የሰዎቹንም አስተሳሰባቸውንም አካል ጉዳተኛ ምንም እንዳልሆነ የመንፈስ ጥንካሬ ካለ ምንም እንዳልሆነ አሳይቼ አርጌ አሳያችኋለሁ ብዬ ተስፋ አደርጋለሁ ስለነዳን አምላክ ፈጣሪ ይመስገን አሜን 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 በጣም ደስ ይላል ክብራትና ክብራን እንዳያችሁት ነው እኔ በጣም በግሌ ተመረያለሁ ፈተናዎች ይመጣሉ ግን እግዚአብሔርም ደግሞ ቆጎኑ ነው እንደሚደግፈን ነው ያየሁት የፈለገ አይነት ቦታ ላይ ብንኖርም ደግሞ ሰዎች እንደሚያፈቅሩ እኛነታችን እንደሚወዱ ተስፋ እንቆረጥ በቃ ሰው ወደ አታድርጉት በእውነት ነው ማለት ለሱ የተባረከ ትዳር የሰጣ አምላክ ለእናንተም ይሰጣል በሌላ በገንዘብም በምንም ብትሄዱ ከልብ ከጠየቅነው የሚሰጠን አምላክ ነው እንኳን ጠይቀነው ሳንጠይቀው የሚያስፈልገን አውቆ የሚያደርግልን አምላክ ነውና በትልቁ አንድ መጽሐፍ ላይ የማይገኝ ታሪክ ነው ተማርኩት አዲስ ሰዎች ካለ ሰብስክራይብ አድርጉ ሌሎችን ሰዎች ይሄን ቻናል አድርሱ በቀጣይ እስክንገናኝ ድረስ ሰላም ሰንብቱልን እግዚአብሔር አምላክ ይስጥልን